ሰላም የተከበራችሁ የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን እኔ አለው እግዚአብሔር ይመስገን ደና ነኝ ዶክተር ዮሐንስ እባላለሁኝ በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ ሀሳብ አስተያየታችሁ አይለኝ ጥያቄያችሁን ደግሞ ከታች በኮመንት ላይ አስፍሩልኝ እንግዲህ ክብራትና ክብራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው የወንድ ልጅ መካንነት ምክንያቶች ምልክቶች እንዲሁም ደግሞ የህክምና ሁኔታዎች ምን ምንድን የሚለውን በአጠር አድርጌ በዝርዝር የምነግራችሁ ይሆናል የወንድ ልጅ መሃንነት መንሴ በምን ይከስታል የሚለውን በስፋት እንመለከታለን እስከ ፍጻሜው ድረስ አብራችን ቆዩ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ እንዲሁም ደግሞ በቅንነት ላይክ እና ሼር በማድረግ ሌሎችንም ማስተምሩ ስልባ ክፍሎ ትጠይቃችኋለው እስከ ፍጻሜው አብረን እንቆይ ለመካንነት መፈጠር ወንድና ሴት እኩል የሆነ ድርሻ አላቸው ይህ ማለት ምንም እንኳን ጥንዶቹ ያለምንም የእርግዝና መከላከያ በተደጋጋሚ ለአንድ ዓመት ያክል ግንኙነት ቢፈጽሙም ማርገዝ አይችሉም ይህ መካንነት ይባላል አንድ ወንድ አንዲትን ሴት ነፍሰ ጡር ለማድረግ ጤናማ የሆነ የወንድ ዘር ህዋስ ወይም ስፐርም እንዲኖረው ያስፈልጋል ይህም መደበኛ የስፐርም ቁጥር ተብሎ ይጠራል የማስረገስ ችግር ያለባቸው ወንዶች በዘር ህዋሳቸው ማለትም በስፐርማቸው ውስጥ አንዳንድ ችግሮች ሊኖሩ ይችላሉ ዝቅተኛ የሆነ የወንዴዘር ህዋስ መመረት ወንዶች ያልተለመዱ የወንዴዘር ህዋስ ቁጥር እንዲኖራቸው የሚያደርጋቸው በጣም ከፍተኛ ብዙ ምክንያቶች አሉ እነዚህን ምክንያቶች እንመለከታለን በመደበኛነት አንድ ወንድ ልጅ ሴትን ልጅ ለማስረገዝ በሚፈልግበት ሁኔታ የወንዱ የስፐርም መጠን ጥራትና እንቅስቃሴው ጤናማ መሆን መቻል ይጠበቅበታል የመካንነት ምክንያቶች ወይም ደግሞ መንስኤዎች ምንድናቸው የሚለውን በአጭሩ ልንገራችሁ አንደኛ በተለያዩ ምክንያቶች መካንነት ሊከሰት ይችላል እነዚህም በኢንፌክሽን በጨረርና በተለያዩ ሁኔታዎች መካንነት ይከሰታል በደማቸው የሚዘዋወረው የቴስትሮን መጠን ዝቅተኛ መሆን በጄኔቲክስ ችግር ምክንያት በቄ ወንደዘር ህዋሳት ማምረት አለመቻል ስፐርም የሚያፈልቁ ፍሬዎች ሲጎዱ በዚህም ምክንያት ምንም እንኳን በወሲብ ጊዜ ማፍሰስ ወይም ደግሞ የዘርፈሳሻችሁ ሊፈስ ቢችልም የወንዴ ፈሳሽ ውስጥ ስፐርም አይኖርም በመሆኑም ማስረገዝ እንዳትችሉ ያደርጋቸዋል ስለዚህ መካንነት በተለያዩ ምክንያቶች ሊከሰት ይችላል በአንዳንድ ኢንፌክሽኖች እና በአንዳንድ ጨረሮች እንዲሁም በአንዳንድ ኬሚካሎች በወንዶች ላይ መካንነት የሚከሰትበት ሁኔታ አለ ሁለተኛ ደግሞ አጥጋቢ የሆነ እንቅስቃሴ የሌላቸው ወይም ደግሞ ትክክለኛ ያልሆኑ ቅርጾች ያላቸው የወንድ ዘር ህዋሶች መኖር መካንነትን ያስከትላል ይህ የስፐርም መጠን ጥራት እንቅስቃሴው ደካማ ከሆነ የሚከሰት የመካንነት ችግር ነው ሶስተኛ ደግሞ ስፐርም ከብልታቸው መፍሰስ ሳይችል ሲቀር ነው የዚህ ምክንያት በአባላዘር በሽታዎች ወይም ደግሞ በቀዶ ጥገና ወይም በቫሴክቶሚ የወንድ ዘር ህዋስ መተላለፊያ ትቦዎች በመጎዳት የሚከሰት የመካንነት መንስኤ ነው የመካንነት ምልክቶች በወንዶች ላይ ምንድናቸው እስቲ የሚለውን እንመልከት አንደኛ የወንድ መካንነት ዋነኛው ምልክት ልጅን ለማስጸነስ ወይም ደግሞ ማስረገዝ አለመቻል ነው ሌላ ግልጽ ምልክቶች ላይኖሩ ይችላሉ ስለዚህ ልጅ ካልተፈጠረ በጥንዶች መካከል የሁለቱም ችግር ሊሆን ይችላል ስለዚህ ሁለቱም ምርመራ ማድረግ ይጠበቅባቸዋል ሁለተኛ ደግሞ በአንዳንድ ሁኔታዎች ግን እንደ ስር የሰደደ ችግር በዘር የሚተላለፉ በሽታ የሆርሞን መዛባት በወንድ ዘር ዙሪያ የተስፋፋ ደመላሽ ቧንቧዎች ወይም የወንዶ ዘር ፍሬን የሚያግድ ሁኔታ ምልክቶችን ያስከትላል እናንተም ልታስተውሏቸው የሚችሉ ምልክቶችም አሉ እነዚህም እንግዲህ በግንኙነት ጊዜ ችግሮች ለምሳሌ ቶሎ የመፍሰስ ችግር ወይም ደግሞ የመርጨት ችግር ወይም አነስተኛ መጠን ያለው ፈሳሽ የወሲ ፍላጎት መቀነስ የብልት መነሳሳት ችግር ወይም ደግሞ ኤሬክታይል ዲስፈንክሽን የምንለው ስንፈተ ወሲብ ይከሰትባቸዋል በተጨማሪም በወንድ የዘር አካባቢ ህመም እብጠት ተደጋጋሚ የመተንፈሻ አካላት ኢንፌክሽኖች ማሽተትን አለመቻል ያልተለመደ የጡት እድገት የፊት ወይም የሰውነት ፀጉር ወይም ሌሎች የክሮሞዞም ወይም የሆርሞን መዛባት ምልክቶች እንዲሁም ከመደበኛ የወንዶ ዘር ያነሰ በወንድ የዘር ፈሳሽ ከ15 ሚሊዮን ያነሰ የወንዶ ዘር ፈሳሽ ወይም በአንድ የዘር ፈሳሽ ውስጥ ከጠቅላላው ከ39 ሚሊየን በታጅ እስቲ አሁን ደግሞ የመካንነት ህክምናው ምንድን ነው የሚለውን በአጭሩ ልንገራችሁና ፕሮግራሜን አጠናቅቃለሁ መካንነት እንግዲህ በሜዲካል ችግር ወይም ደግሞ በአንዳንድ የጤና ችግሮች የሚከሰት ከሆነ መካንነት ይታከማል መታከም መቻል አለበት ነገር ግን አንዳንድ ጊዜ መካንነት እንዲሁም ከአኗኗር ስታይላችሁ በተፈጥሮ መስተካከል የሚችል የሚከሰት መካንነት አለ ኢንፌክሽኖችን ማከም ያስፈልጋል አንድ መካንነትን ለማከም የተከሰተው በኢንፌክሽን ምክንያት ከሆነ ኢንፌክሽኖችን ማከም መቻል ይጠበቅባቸል ሁለተኛ በግንኙነት ጊዜ ጋር ተያይዘው ላሉ ችግሮች ህክምናን ማድረግ መቻል ይጠበቅባቸዋል በግንኙነት ጊዜ ኮንፈርት የማይሰጣችሁ ከሆነ እንዲሁም ደግሞ አንዳንዱ ስብስብ ችግሮች ካሉ ህክምና ማድረግ ይጠበቅባቸዋል ሶስተኛ ደግሞ የሆርሞን ህክምናዎችና መድኃኒቶችን መውሰድ መቻል አለባቸው በተለይ በተለይ የሆርሞን ችግሮች ለመካንነት በጣም በከፍተኛ ሁኔታ አስተዋጽኦ የሚያደርጉ በአሁን ሰዓት ላይ የተለመዱ ችግሮች ስለሆኑ መታከምና መድኃኒቱን መውሰድ መቻል ይጠበቅባቸዋል አራተኛ ደግሞ ለመካንነት ህክምና እንደ የመካንነቱ አይነት ቀዶ ጥገና ይደረግላቸዋል በዛ አማካኝነት መካንነት ሊታከም ይችላል ስለዚህ ክብራትና ክብራን ተመልካቾቼ የዛሬው ጤና መረጃዬ ይህንን ይመስል ነበረ እንደተማራችሁበትም ተስፋ አደርጋለሁኝ ሀሳብ አስተያየታችሁ አይለኝ እላለሁኝ በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቻር ያቆየን መልካም ጊዜ መልካም ቆይታ ቻውቻው።